ሰላም እናከብራችሁ ከህይወት ሰሌዳችን ጀምሯል። ከህይወት ሰሌዳ ወደ እናንተ መድረስ ከጀመረ ጀምሮ የተወሰኑ የትራፊክ አደጋ ታሪኮችን መነሻ በማድረግ በእነዚህ ታሪኮች መነሻነት ስቱዲዮ የተለያዩ ባለሙያዎችንና የስራ ኃላፊዎችን እያወያየ እያነጋገረ መፍትሄም እያፈላለገ ቆይቷል። እንግዲህ እናንተም እንደታዘባችሁትና እንደተመለከታችሁት እያመጣናቸው ያሉ ታሪኮችም እንደሚያሳዩት አብዛኞቹ አደጋዎች የሚደርሱት እጅግ በጣም ግዴለሽ በሆኑ ግለሰቦች ነው። አንዳንዶቹ አደጋዎች እንደውም በጣም በሚያሳዝንና በጣም በሚከብድ ሁኔታ አደጋ እንደሚያደርሱ እርግጠኛ የሆኑ ግለሰቦች ወይም እርግጠኛ መሆን በሚችሉ ግለሰቦች የሚደርሱ አደጋዎች ናቸው። እንግዲህ መንጃ ፍቃድ ባለመያዝ ምን አይነት አደጋ እየደረሰ ነው? ሰዎች ለምን መንጃ ፍቃድ ሳይዙ የሚያሽከረክሩት የሚለው ነገር የዛሬው መወያያ መመካከሪያ ርዕሳችን ይሆናል። ዛሬ አንድ ታሪክ መነሻ አድርገን ያ ማለት እንግዲህ መንጃ ፍቃድ በሌለው ቦሎ ባለጠፈና ኢንሹራንስም ባልተገባ መኪና የደረሰ አንድን በጣም አሳዛኝ የሆነ ታሪክ መነሻ አድርገን በዚህ ታሪክ መነሻነት ስቱዲዮ ከባለሙያዎች ጋር እንወያያለን፣ እንነጋገራለን፣ መፍትሄ እናፈላልጋለን። ታሪኩን ከተከታተልን በኋላ ስቱዲዮ ተመልሰን እንገናኝ። በታገኘው መኮንን ከህይወት ሰሌዳን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ሁልጊዜ የመኪናውን በር ከፍቶ ገብቶ መሪ ሲጨብጥ አንድ ነገር ያስባል። ቀኑን በሰላም ስለመዋል ያስባል። ሰናይ ቀን እንዲሆንለት ይመኛል። እለቱ ለሱ ብቻ ሳይሆን እንደሱ ሁሉአቸው ከመኪና ጋቢና ከመሪት ይሉ ሆኖ ዳጆች ሁሉ የሰመረ እንዲሆን ይጸልያል። ይህ የአዲስ ዘመነ የእለት እለት የውሎ አዱ የምራፍ መክፈቻ ነው። አዲስ ዘመነ የከባድ መኪና ሹፌር ነው። ለ18 አመታት ያህል ከባድ መኪና ሾፍሯል። የኢትዮጵያን ገጠራማ ስፍራዎች መንገድ ለማቅናት ሰሜን፣ ደቡብ፣ ምስራቅና ምዕራብ ሳይል ባትሏል። በርግጥ ለሀገር ክብርና ዝና መስራት ለሱ አዲስ ነገር አይደለም። ገና በአፍላ እድሜው የሀገሩን ድንበር በጠላት እግር ላለማስረገጥም ብሎ ከአዲስ አበባ ሰሜን ባድመ ድረስ ዘምቷል። የወጣትነት እድሜው ሳያሳሳው ለሰንደቁ ክብር ዘብ ሆኗል። ሹፍርናም የጀመረው እዛው ወታደር ቤት ነበር። 2008 መግቢያ ላይ አዲስ አንድ ማራኪ የሆነ የስልክ ጥሪ ከአንድ ወዳጁ ይቀበላል። ወዳጁ አንድ ለሱ የሚሆን ስራ እንዳገኘለት ይነግረዋል። ስራው የተለመደው አይነት የመንገድ ስራ ፕሮጀክት ውስጥ የሚሰራ ነው። ቦታው ደግሞ ደሴ ኩታበር። አዲስ የወዳጁን ጥሪ በመስጋና ተቀብሎ ወደ ደሴ ያቀናል። የተለመደውን ስራም ይጀምራል። የደሴ ኩታበርን መንገድ ለመደልደል ጥርጊያ ለማበጀት በከባድ መኪናው ጀርባ ሲሚንቶ፣ አሸዋ፣ ጠጠር ጭኖ ላይታች ሲል ይውላል። ስራውም ቦታውም ተመችቶታል። ከሶስት ወር በኋላ በአንድ ዕለት ህዳር 15 ቀን 2008 ዕለት ማክሰኞ አዲስ የሚሰራበት ተቋም አንድ መጠነኛ እክል ይገጥመዋል። የግብዓት እጥረት ያጋጥማል። እናም እለቱን ያለ ስራ ለማሳለፍ ይገደዳል። ሳያስበው ረፍት የተለገሰው አዲስም ከአንድ ወዳጁ ጋር ወደ ከተማ ወጣ ብሎ ለመዝናናት ያስባል። የተወሰነ ርቀት እንደተራመዱ ግን ከበስተኋላቸው አንድ አስገምጋሚ ድምፅ ይሰሙና በድንጋጤ ይዞራሉ። ላንድ ክሮዘር ሲመጣ እናየዋለን እና ትንሽ ግር አለን። ይዋልል ነበር መኪናው ሲመጣ እና እኔ እና እሱ ደግሞ አጋጣሚ መሀል መንገድ ላይ ነው ያለ ነው እየተሻገር ነው እና በጣም ርቀት አለን። እንደናገርኩሽ ሁለት ነን። እኛ መሀሉን እንከፍተዋለን። በቃ መኪናው እንደመጣ በመሀል እንዲያልፍ ብለን ጓደኛዬን ሹፌር ነው እሱን ወደዛኛው አስፓልት ዳር ገፈትረውና እኔ ወደ ጫካው ሮጣለሁ። ድንጋጤ ላይ ነበረ እና ሲዋልልበት ፍሬን የያዘ መስሎት ነዳጁን ረግጦታል እና መኪናው መቆጣጠር አልቻለም። በዛ ስፒድ በቃ በጣም ደንግጧል እና ጎማው ይፈር ነበረ። እኔን ደግሞ እየገፋኝ ነበር። በዛ ሰዓት እንደምታየው ብረት ነው እዚያ
አካባቢ እንትን ነበር ነው ያን መታኛል። ከዛ በቃ እኔ ጉልበቴ መቆጣጠር አልቻልኩም። ከዚህ በላይ ከመኪናው ጋር ለመታገል ጉልበቴ ያልነበረው አዲስ በስተመጨረሻ ተረቶ ወደቀ። ከወዲያ ማዶ ሆኖ የወዳጁን ስቃይ ያያየ የነበረው ጓደኛው ሲበር መጣ። በአካባቢው የነበሩ ጥቂት ሰዎች አዲስን ከወደቀበት አንስተው ወደ ደሴ ሪፈራል ሆስፒታል ለማድረስ በረሩ። የመኪናውን መሪ በድፍረት ሲዘውር የነበረው ሰው ግን የድፍረቱ ዋጋ አስከትለውን መዘዝ ቆሞ ማየት አልቻለም። አጠገቡ የነበረውም ሰው ቢሆን ግዴለሽነቱ ያመጣውን ጣጣ ማመን አልቻለም። አንድ ጤናማ አእምሮ ያለውና ለራሱና ለሌሎች ሕይወት ኃላፊነት ለመውሰድ ይችላል ተብሎ የሚገመት ሰው እንዴት እንዲህ ያለ ድፍረት ይዳፈራል? የመኪናው አሽከርካሪስ ኃላፊነቱን እንደ ዘበት ዘንግቶ በአደረ የተሰጠውን መኪና መሪ መንዳት ፍቃድም ሆነ ልምድ ለሌለው ሰው እንዴት አሳልፎ ይሰጣል? ከዚህም ከፍ ያለው ጥፋት ደግሞ አደጋውን ያደረሰው መኪና ኢንሹራንስ ያልተገባለትና የዘመኑን አመታዊ ቴክኒክ ምርመራ እንኳን ባለማድረጉ ክላውድ የሌለው መሆኑ ነበር። ወደ ደሴ ሪፈራል ሆስፒታል የተወሰደው አዲስ ጉዳቱ ከሆስፒታል አቋም በላይ እንደሆነ ተነገረው። ቀጥታ የመጣው ዳን ሆስፒታል እስከዛ ድረስ በደንብ አስታውሳለሁ። እሱ ጋር ስገባ ራሴ ሳትኩ። ከዛ በኋላ ከዘጠኝ ቀን በኋላ ከኮማ ውስጥ ስነቃ ነው የማስታውሰው። ዘጠኝ ቀን ኮማ ውስጥ ነበርኩ። በሆስፒታሉ ስኬታማ ቀዶ ጥገና የተደረገለት ቢሆንም እያደር ግን ሌላ መዘዝ ተከተለ። ስብራት አለ አዚም ነበርና መስለኛል መጀመሪያ ሰርጀሪ ሲሰራ ዶክተሮቹ የኔን ህይወት ማዳን ነው የመጀመሪያው አላማቸው። ህክምናውን እዚህ ጋር ጥንት ካስገቡ በኋላ እኔን ወደ ሌላ ህክምና መላክ ነበረባቸው። እዛ በመደርስበት ሰዓት ሳምባይ በደም ተሞልቶ ነበርና መተንፈስ አልቻልኩም ነበር። አያ ስፔሻሊስት ነው እሱንም ከነገው ሌላ ህክምና ተሰራ። ከዛ በኋላ በቃ ህክምናው እንደዛ ያለ ይደስክ ያሁን እንደምናየው እስከምናየው ድረስ ደረሰና ኢንፌክሽን ፈጥሯል ተብሎ ኢንፌክሽን ደረጃ ላይ ነው ያለው። ከሁሉም በላይ ግን ልቤን የሚያደማኝ አደጋውን ያደረሰብኝ አሽከርካሪ ምላሽ ነው የሚለው አዲስ። አደጋውን ያደረስኩት እኔ በሆንስ ኖሮ በሚል የዋ መንፈስ ተሞልቶ በኋላ ከተለቀቀው ግለሰብ ጋር ነገሩን በሰላማዊ መንገድ በሽምግልና ወግ ለመቋጨት መምረጡን ያስታውሳል። እና ዳን ላይ ያለውን አንዳንድ ወጪዎችን ይሸፍን ነበር እና የሆነ ሳለ ወገቤን አለ አው ሰው ነው። ከዛ በኋላ በጣም ተረጋጋሚ ስልክ ደውዬ አናግሬዋለሁ። ችግር የለውም ስለሌለው ሊሆን ይችላል ግን ደውለሽ ልታጽናኝ ደሞ ይገባል። ሰው ነኝ ክብር አለኝ። እኔ በሆን በሱ ቦታ ይሄን አክሲደንት የፈጠርኩት ምንም ነገር ላረግ አልችልም ብዬ ስለማስብሱ መጫን አልፈለኩ። እኔ በሆን ሰው የገጨውት ምንም ማረግ አልችልም እጄን ለመንግስት ከመስጠት ውጪ። ይሄን ነገር ነው ሁሌ በሱ ቦታ ሆኜ አስበዋለሁ። ከዛ ነው መርማሪው ጋርም ደውዬ ነበር አንተ ነው እዚህ ድረስ መተመክሰስ ያለብህ አለኝ። እኔ ደግሞ ኮታው ድረስ እጂ ለመክሰስ አቅም አይፈቅድ እዛ ሄደሽ ቁጭ ብለሽ ከሱ ጋር ልትካሰሽ የህክምናው ሂደት እኔ መርማሪው ያለኝን ጥሪ በጥሪ ነው ማለት የህክምናውን ሂደት ስጨርስ የህክምናው ሂደት ነው መተህ እዚህ ጋር መክሰስ የምትችለው ያ ነገር ሳይሆን መክሰስ አትችልም ማለት። አዲስ ዛሬ ተስፋውን ህክምናው ላይ ጥሎ እዛው የተወለደበት መንደር ፈረንሳይ ለጋሲዮን ውስጥ አሮጌ መጽሐፍት ሲያከራይ ሲሸጥ ይውላል። በጭራሽ በነገ ተስፋ መቁረጥ አይፈልግም። ዛሬን ተሻግሮ ነገን ያልማል። እኔ ነገ ቆም ይላል የሚል ተስፋ አለኝ። እኔ ራሴን በጣም ጠንካራ አድርጌ ነው የማስበው። ነገ ሌላ ቀን ነው የሚል አመለካከት አለኝ። እግኔ አይደለም። ሽንት ቤት ሰው ይዞሽ ሲወጣ የሚሰማሽን ስሜት አስበሽዋል። አንዳንድ ወዳጆችሽ ትልቅ ነገር ማጠበቂውን ነገር ሲያደርጉልሽ ማድረግ ውስጥሽ ማድረግ እየፈለገ እየታገለ ለዛ ነገር ጥረሽ ያን ነገር ማድረግ ሳትሽ የሚሰማሽን ስሜት ታውቂዋለሽ። የሆነ ነገሮችን ማድረግ ትፈልጊያለሽ ግን ማድረግ አትሽ ስለማትሽ ይላል ምንም ነገር እኮ ይላል
ገና ለገና ለገና አደርጋለሁ ብለሽ ግን ተስፋ አስማለሽ ትኖራለሽ። አይምሩሽ ጎዳል ከማንም በላይ እኔ ወጣት ነኝ። በላይ ሰዓት የትኛውንም ሳንቲም ዲፖዝ አድርጌ አላቅ። ጥሩ ክፍያ ይከፈለኝ ኖር ያለ ስለና ነው አንድ ነገር ሳደርግ ኖር ያለ ሆን ይችላል። አሁን ላይ አደጋው ሲደርስ ግን ለነገ ህይወት ተመኩሪ ኖረኛለሽ ታስቢ ይሆናል እንጂ ምን ተደርክ ነገር የለም። ዛሬ ብዙዎቹ ልክ እንደዚህ ወጣት ተስፋቸውን ነጋቸውን የወጣትነት ልማቸውን በግዴለሽ ተነጥቀው በሐዘን ድባብ በድባት ይወስጥቀዋል። ግን እስከ መቼ? ሁላችንም ራሳችንን መጠየቅ ያለብን ጥያቄ ነው። መኪናውን ያዙት ልጆች ስምርሽ ይወጣ ብለሽ ይያችሁ ልጆች ናቸው። ኃላፊነት የሚባል ነገር የለም። ፈራሽ ከበስተጀርባሽ ቆንድ ነገር ቢኖር አንይ ዛሬ ይሄን ነገር ማይርሻል። ትላንት ይሄን ነገር አላስበውም ነበር። በጣም ሺ ጓደኞች አሉ ምየሻል ተቃላ ልጆች ናቸው። እንዴም እንዴት ነው ከዚህ ናዝሬት አሽዋጭ ሙሉ መምጣት ያለ ሩጫ ሃይዌይ ላይ ገብተሽ እኔ ሃይዌይ ላይ ፎሎ አድርጊ 120 ስፒድ ዘግቻ ቃለው ጀብዱ አይደል ጉብዝና አይደል ታዳሽ ያ ነው አደጋው። በቃ ጉልን ቸኩል አለ ልጆች እና ለነገርኩሽ መንገደኛ መቆመሽ በታሳልፊው ምን ችግር አለ ለለፍሲ ለለፍቲ ምን ችግር አለ ግን ያ አመለካከት ያስተሳሰብና ልጆች ስለሆነ መኪናውን የሚይዙት ይሄ ነው። በቃ ለቀ ሌላ ምን ታምር አይሉ ማንም ይህንን ማየት አይሻም በራሱ ህይወት እንዲደርስበት ማይመኝም። ግን ይህ እንዳይሆን ኃላፊነትን መውሰድ ያገባኛል ማለት ያስፈልጋል። ያን ማድረግ ከቻልን ነገን ከዛሬ የተሻለ ቀን ለማድረግ አንድ ጡብ አቀበልን ማለት ነው። ሁላችንም የዛ ሰው አድርገን ያው እንደተመለከታችሁት እንግዲህ አዲስ እጅግ በጣም አሳዛኝ በሆነ መንገድ ሊደርስበት የማይገባው አይነት አደጋ ነው የደረሰበት። የሰዎች ግዴለሽነት የሌሎችን ህይወት ምን ያህል ያበላሸ እንደሆነ ለማሳየት የሚሆን ታሪክ ብለን ነው አዲስን ያመጣ ነው። አዲስ አሁንም ድረስ እጅግ በጣም በሚያሳዝን ሁኔታ እንደተመለከታችሁት እንግዲህ በሰዎች እርዳታና ድጋፍ ነው ህክምናውንም እየተከታተለ የሚገኘው። በዚህ አጋጣሚ አዲስን ለመርዳት ለማገዝ እንፈልጋለን የምትሉ ግለሰቦችም ወይም ተቋማት ካላችሁ ከዚህ በታች በተቀመጠው ስልክ ልታገኙ ትችላላችሁ። አሁንኛ በዚህ ታሪክ መነሻነት ስቱዲዮ የተወሰኑ ባለሙያዎችንና የስራ ኃላፊዎችን ጋብዘናል። አሁንም ከህይወት ሰሌዳን እየተከታተላችሁ ከኛ ጋር ቆዩ። እንግዶቻችን እንግዲህ አቶ በቀለ ምትኩ የፌደራል ትራንስፖርት ባለስልጣን የመንገድ ደህንነት ስልጠና ባለሙያ ናቸው። አቶ እንዳልካቸው ወርቁ ከፌደራል ጠቅላይ አቃቤ ህግ ነው የመጡት፣ አቃቤ ህግ ናቸው በሙያቸው። እንዲሁም አቶ አዲል አብዱላሂ የመድን ፈንድ አስተዳደር ኤጀንሲ የመድን ኦፕሬሽን ዳይሬክቶሬት ዳይሬክተር ናቸው። ዛሬ ከሶስቱ ባለሙያዎችና የስራ ኃላፊዎች ጋር የአዲስን ታሪክ መነሻ አድርገን የተወሰኑ ሀሳቦችን የምናነሳ ይሆናል። አቶ በቀለ የመጀመሪያውን ጥያቄ እርስዎን እስኪ እንጠይቅ። ይሄን ግለሰብ ተመልክተናል። ምንም አይነት መንጃ ፍቃድ የሌለው መኪና የመንዳት ፍቃድም አቅምም ችሎታም የሌለው ግለሰብ ነው። ይሄንን ግለሰብ አሽከርካሪ ብለን ልንጠራው እንችላለን? በመጀመሪያ አንድ የአሽከርካሪ ማረጋገጫ ፍቃድ የሌለው ሰው አሽከርካሪ ተብሎ ሊጠራ አይችልም። ፍቃዱን ማግኘት አለበት ከተቋማት ሰልጥኖ በሂደቱ አልፎ ስልጠና ወረቀት ካልወሰደ አሽከርካሪ ተብሎ ሊጠራ አይችልም። ስለዚህ ይሄ ግለሰብ አሽከርካሪ ተብሎ አይጠራም ካልን ይሄን ጥያቄ ለምንድን ያነሳው አቶ በቀለ? ይሄ ግለሰብ በአሽከርካሪ ተሽከርካሪ ህግ ወይም በትራፊክ ህግ መሰረት ይጠየቃሉ ብዬ ስላሰብኩኝ ነው። አሽከርካሪ ብለን ካልጠራ ነው ህጉ ይጠይቀዋል ወይ? አዎ ህግ ይጠይቀዋል። ይሄ ሰው ወንጀለኛ ነው፣ በወንጀል ህግ ነው የሚጠየቀው እንጂ በትራፊክ ህግ ሊጠየቅ አይችልም። ለምን? የአሽከርካሪ ብቃት ማረጋገጫ መንጃ ፍቃድ ስለሌለው በአሽከርካሪ መጠየቅ አይቻልም። ስለሌለው ይሄ ሰው የሚጠየቀው በወንጀል ነው። ለምን ወንጀል ነው? በሌለው ነገር የሌለውን ማለት አንድን ማሽከርከሪያ ፍቃድ ሳይዝ ሌላን ነገር የሚሰራ ሰው ህገወጥ ነው። ህገወጥ ሰው ደግሞ የሚዳኘው በወንጀል ህግ ነው። ስለዚህ ጉዳዩ የህግ ነው የወንጀል ነው ካለን በምን አይነት አግባብ ነው የሚጠየቀው? እንግዲህ ከታሪኩ እንዳየነው አዲስ ላይ ጉዳት የደረሰው በተሽከርካሪ ነው። አንድ ሰው ደግሞ ተሽከርካሪን ሲያሽከረክር
ህጋዊ የሆነ መንጃ ፍቃድ መኖር እንዳለበት በህጉ ተቀምጧል ግልጽ ነው ስለዚህ ከዛ ውጭ ሲነዳ ከተገኘ ጉዳት ካደረሰ ያን ተሽከርካሪ ያንቀሳቀሰ ጉዳት ካደረሰ በወንጀል መጠየቁ አይቀርም ባደረሰው ጉዳት ልክ ማለት ነው ስለዚህ አሽከርካሪም ሆነ መንጃ ፍቃድ ኖሮት አሽከርካሪም ሳይሆን መንጃ ፍቃድ ሳይኖረው አንድን ተሽከርካሪ ያሽከረከረ ሂዶ አደጋ እንዳደረሰ ፊልሙ ላይ እንዳየነው እንግዲህ ምንም የሞያ ብቃት ሳይኖረው ነው የሄደ አዲስን ላይ ጉዳት ያደረሰው ስለዚህ ጉዳት በማድረሱ በወንጀል ይጠየቃል ማለት ነው የቁጣት መጠኑስ ምን ያህል ነው ቁጣት መጠኑ እንግዲህ ከባድ ጉዳት ማድረስ ከአንድ አመት እስከ 15 አመት ነው የሚደርሰው የሚያስቀጣው እንግዲህ ባሉት ነገሮች ይወሰናል ይሄ ሬንጁ ነው ከአንድ አመት እስከ 15 አመት ሊቀጣ ይችላል የሚቀርቡት ማስረጃዎች ይወሰኑታል ሌላው እንግዲህ የአዲስን ታሪክ እንደተመለከት ነው ይዞት የነበረው መኪና ወይስ ያሽከረከረው የነበረው መኪና ኢንሹራንስ ያልተገባለት ነበርና አዲስ ያገኘው የኢንሹራንስ ክፍያ አልነበረም በእንደዚህ አይነት መኪናዎች አደጋ ሲያጋጥሙ ምንድነው መደረግ ያለበት ተጎጆች ማን ነው ኢንሹራንስ ክፍያ መጠየቅ ያለባቸው በታሪኩ እንደተነሳ ነው ከሆነ ተሽከርካሪው መድን ሽፋን ለነ እዚህ ላይ መድን ሽፋን ባይኖረው ቀጥታ መለከቶኛን ስለሆነ እኛም መለከተው ሁለት ነገሮች አሉ እነሱም ገጭቶ በሚያመልጡና መድን ሽፋን የላቸው ቀጥታ ሚካሳው የሚፈጽመው መድን ፈንዳስ አጀንሲ ነው እሺ ምንድነው የሚደረገው እንደዚህ አይነት ባለ ንብረት አሁን ባለ ንብረቱ ተጠያቂ ነው አይደል ለመኪናው ኢንሹራንስ አልገባም ሶስተኛ መድን ኢንሹራንስ እንዲሁም ቦሎም አለጠፈም ያ ማለት አመታዊ የቴክኒክ ምርመራንም አላደረገም ነበር እንደዚህ አይነት መኪናዎች ሲገኙ ቁጣቱ ምንድነው የሚሆነው አዋጁ ያስቀመጠው 799/2005 እስከ 5000 ብር ከ3000 እስከ 5000 ብር ወይስ እስከ 2000 ስራት ይላል ማለት ነው ያው ይሄንን ያው የሚወሰነው እኛ ሳንሆን ፍርድ ቤቱ ነው የሚወሰነው ማለት ነው ፍርድ ቤቱ የሚወሰነው ውሳኔ እስከዚህ እስከ 2000 ስራት የሚለው ነገር ወሰነበታል እሺ መልካም አዲስ አሁን የህክምናውን ሂደት እየተከታተለ ነው ግን አልጨረሰም ህክምና ላይ ነው እና በምን አግባብ ነው ኢንሹራንስ የሚሰራለት አሁን እዚህ ላይ እንዳየነው ቦሎም የለውም ሶስተኛው ገመድ ሽፋንም የለውም ቀጥታ ዶክመንቶቹን መጀመሪያ የምፈልገኛ የፖሊስ ሪፖርት ነው የፖሊስ ሪፖርቱን የገምብርስ አለበት የጉዳት ለመድረሱ ማለት ነው ከዛ በኋላ ያወጣቸው ወጪዎች ራሱ እንድንብልጥ ታየኛል አሁን እዚህ ላይ የፖሊስ ሪፖርት ማለት ክስ መመስረት ነበረበት ፖሊስ ጋር ሂዶ አይ እሱ አይደለም ጀስት ፖሊስ ለኛ መላክ አለበት ምንድነው ጉዳቱ ደርሰዋል ጉዳቱ ለመድረሱ ፖሊሱ መራገስ ላለበት ነው ያ ፖሊሱ ይሄንን ካላደረገስ አሁን የአዲስ ጉዳት እንግዲህ እንደሰማነው ሪፖርት አልተደረገም ያ 3 አመት አልፎታል እናንተ ጋር አልደረሰም እኛም ልረዳው እንችላለን ግን ፖሊሱም ራሱ ግዴታ አለበት ይሄ አዋጅ ግዴታ የጣለባቸው አንደኛ ያለን ያ ምን አስተዳድረው ሁለተኛ ህክምና ተቋማትና ጤና ቢሮዎች እንዳለ ጤና ተበቃ መስተን ጨምሮ ግዴታ ተጥሎባቸዋል ሌላ ፖሊስ ላይ ግዴታ ተጥሏል ኢንሹራንስ ላይም ግዴታ ተጥሏል እነዚህ ግዴታ የጣለባቸውን አዋጁ ላይ የተቀመጠው ነገር ሁሉ ማስፈጸም ግዴታ አለባቸው ማለት ነው ስለዚህ ምንድነው አሁን ሰውየው እዛ መሄድና ምናምን የለኝም ካለ እኛ ጽፈን ራሱ ወደኛ ቀጥታ ፖሊሱ ጽፈት ቤቱ ወደኛ ያንለቅ እናደርገዋለን ማለት ነው በዚህ መሰረት እኛ ካሳውን እንጀምርለታለን ሳያቸው ግን እዚህ ላይ ራሱ ህክምና ወጪ 40000 ብር እንደሚደርስ ይታያኛል እኔ ገና ነገሮችን ባላየውም ማለት ነው ስለዚህ 40000 ብር የምንከፍልበት ሁኔታ አለ ምንድነው የሚያስፈልገው ፕሪስክሪፕሽን ብቻ ያስፈልጋሉ ሜዲካል ሰርቲፊኬት ያስፈልጋል እዛ የታከመበት ህክምና ማለት ነው ሌላ ያወጣቸው ወጪ እኛ ጋር መጥቶ የፖሊስ ሪፖርቱ ከመጣ በኋላ ካሳውን ያው ለማንፈጽበት ሁኔታ ለም ፈጽማለን ካሳውን ኦኬ መልካም አሁን እንግዲህ አዲስን ጉዳይ እንደተመለከት ነው አዲስ በወቅቱ አደጋው እንደደረሰበት ከአሽከርካሪው ጋር ወይም ከአደጋውን ካደረሰው ግለሰብ ጋር ጉዳዩን በሽምግልና ለመጨረስ ወስኖ ነበር ስለዚህ ወደ ክስ አልሄደም ኋላ ላይ ግን ያው አደጋውን ያደረሰው ግለሰብ ህክምናውን ማቋርጦበት ስለጠፋ መክሰስ ፈልጎ ነበር ግን መክሰስ ፈልጎ መጀመሪያ ላይ ጉዳዩን ያዘውን መርማሪ ሲያናግረው አይታችሁታል ያለውን ነገር እንግዲህ መርማሪው ሰጠው መልስ ምንድነው ክስ ለመቀጠል ከፈለክ ወደ ደሴ መምጣት ይኖርብሃል ብሎታል አዲስ ደግሞ አሁን ባለበት ሁኔታ ደሴ ሄዶ ይሄንን ክስ ማንቀሳቀስ አይችልምና እንደዚህ አደጋ ላይ የሚደርስባቸውና እንደዚህ አይነት ሁኔታ ውስጥ ለሚገቡ ተጎጆች ህጉ ሌላ ማራጭ አለው በዚህ ጉዳይ ላይ በሁለት ብናየው ጥሩ ነው በፍታብየር ወይም የካሳውን ጥያቄና የወንጀሉን ጉዳይ ለያይተን ማየት አለብን ይሄ ከሆነ ወንጀል ደግሞ በሁለት አይነት ይከፈላሉ በግላቤቱ ታሚቀርብና በወንጀል ክስ አቅራቢነት የሚቀርብ በክስ አቅራቢነት የሚባለው ያ ግለሰብ ጉዳት የደረሰበት ሰው ፈለገም አልፈለገም ህግን የተላለፈ ሰው ለወንጀል በወንጀል ተጠያቂ ይሆናል ማለት ነው የትራፊክ አደጋንም በተመለከተ ያሁኑን ጉዳትን በተመለከተ በክስ አቅራቢነት የሚቀርብ ነው በግላቤቱ ታሚቀርብ አይደለም ስለዚህ ፖሊስ ምርመራውን መጀመር ግዴታ አለበት ምርመራውን አድርጎ ሁሉንም ማስረጃዎች የመሰብሰብ ግዴታ የፖሊስ ነው ፖሊስ ምርመራውን ካጠናቀቀ በኋላ ለአቃቢ ህግ ያስረክባል አቃቢ ህግ ደግሞ ክስ ይመሰረታል ማስረጃዎቹን በፖሊስ የተሰበሰቡትን ማስረጃዎች ይመዝንና ክስ የሚያስመሰረት ሆኖ ሲያገኘው ለፍርድ ቤት በወንጀል ክስ ያቀርባል
ተከሳሽ ላይ ማለት ነው። በዚህ ሂደት ይሄዳል ማለት ነው። ይሄኛው አዲስ ደሴም ሄደ አልሄደ የሚቀር ጉዳይ አይደለም። ይሄ የፖሊስ ግዴታ ነው። ፖሊስ አንተ ካልመጣ ክሱ መቀጠል አይችልም ሊል አይችልም። አዲስ ምንድነው የሚሆነው? አንደኛ ምስክር ነው የሚሆነው ለአቃቢ ህግ። ስለዚህ በዛ መልኩ ምስክሩን ደግሞ የማቅረብ ግዴታ ማን ይሆናል ማለት ነው? የአቃቢ ህግ ይሆናል። አቃቢ ህግ የትም እስካለ ድረስ አዲስን አዲስ አበባ መኖሩ ይታወቃል። አዲስ አበባ ሙሉ ወጪውን ችሎለት ትራንስፖርት ወይም ሌሎች ወጪዎቹን ውሎ አበሉን ችሎ ደስ ይወስዶ ጉዳዩን እንዲመሰክር በወንጀሉ ጉዳይ እንጂ ጉዳዩ አዲስ አበባ እንዲታይ ማድረግ አይቻልም። እንግዲህ እኛ ሀገር አሁን የምንከተለው የፌዴራል ስርዓት ነው። የፌዴራል ስርዓት ሲሆን ደግሞ የክልል ስልጣን አለ፣ የፌዴራል መንግስት ስልጣን አለ። ይሄ በክልል ስልጣን ስር የሚወድቅ ነው። ስለዚህ የሚያየው የአማራ ክልል ብሔራዊ ክልላዊ መንግስት ስር ያለ ፍርድ ቤት ነው ማለት ነው። ስለዚህ እሱን ያያል። ስለዚህ አንተ እስካልመጣህ ድረስ ምርመራው አይቀጥልም ብሎ ማለት አይችልም። ስለዚህ መርማሪው ትክክል አይደለም ማለት ነው። ከፈለገ አቃቢ ህጉ ከፈለገ ኢቭን ያለው ማስረጃ ሌሎች የሌሎች ሰው ማስረጃና የሰነድ ማስረጃው ከበቃው ኢቭን አዲስን ሳይፈልግ በወንጀል እዛው ከሶ ሊያስቀጣው ይችላል። አዲስ ሳይሄዱላ በማስረጃውን ክብደት አይቶ አቃቢ ህጉ ለምሳሌ በፊልሙ ላይ እንዳየነው ጓደኛው አለ፣ ጓደኛው እዛ ሂዶ ካለ ጓደኛው ይመሰክር ይችላል። ከዛ በኋላ ከህክምና ማስረጃዎች አሉ፣ ጉዳት ስለመድረሱ ሌሎች አካባቢ ማስረጃዎች አሉ፣ እነሱን አቅርቦ አዲስ ሳይሄድ ራሱ ማስመስከር ይችላል። አዲስ ያስፈልገኛል ብሎ ካመነ ግን አቃቢ ህግ አዲስን የመውሰድ የፍርድ ቤት የማቅረብ ግዴታው የአቃቢ ህግና የፖሊስ እንጂ የአዲስ አይደለም። ሁለተኛ በፍትሐ ብሔር ጉዳዩ የካሳውን ጉዳይ ስንመለከት የካሳውን ጉዳይ በተመለከተ አዲስ ከፈለገ አዲስ አበባ ላይ መክሰስ ይችላል፣ ከፈለገ ደሴ ላይ መክሰስ ይችላል። ይሄ የሚሆንበት ምክንያት አንደኛ ጉዳዩ የተፈጸመው ደሴ ነው፣ አማራ ክልል ነው። ነገር ግን አዲስ የሚኖረው አዲስ አበባ ነው። እንደገና የጉዳቱን ያደረሰው ሰው የደሴ አካባቢ ሰው ሊሆን ይችላል። የዛ ሰው ስለሆነ በሁለት ክልል የሚኖሩ ሰዎች መሀል ጉዳይ ካለ በአዋጅ ቁጥር 2588 መሰረት የፌዴራል ፍርድ ቤትን ስልጣን በሚዘረዝረው አዋጅ ላይ እንዲያሉ ጉዳዮች ሲያጋጥሙ ጉዳዩ የፌዴራል ጉዳይ ሊሆን ይችላል ማለት ነው። የፌዴራል ፍርድ ቤት ሊያዩ ይችላል። ከዛ በተጨማሪው ምናልባት መኪናውም በፌዴራል መንገድ ትራንስፖርት የተመዘገበ ሊሆን ይችላል። ስለዚህ በዚህ ጉዳይ አዲስ ካሳውን እዚህ መጠየቅ ይችላል። ስለዚህ አዲስ እዚህ አዲስ አበባ ላይ ባለበት አቅም ከሌለው ነጻ የህግ ድጋፍ አግኝቶ በእኛ መስሪያ ቤት ለምሳሌ የጠበቆች አስተዳደር ጠበቆች 50 ሰዓት ነጻ የመስራት ግዴታ አለባቸው። ከዚህ በተጨማሪም የኛ መስሪያ ቤት በፍትሐብሔር ቲሙ በኩል እንዲያሉ ጉዳት ለደረሰባቸው ራሳቸው ቆሞ መከራከር ለማይችሉ ሰዎች ቆሞ በፍትሐብሔር ጉዳይ ይከራከርላቸዋል። ስለዚህ አዲስ ይህንን ሁለት ምርጫ አለው። የካሳውን በተመለከተ የወንጀሉን በተመለከተ ግን አቃቢ ህግ ፖሊስ እዛው መክሰስ እንጂ የፖሊሱ ምላሽ ተገቢነት የለውም። ይሄ ኃላፊነትን አለመወጣት ነው በፖሊሱ በኩል ማለት ነው። መልካም። ስለዚህ አዲስ የፍትሐብሔር ክሱን አሁን ማንቀሳቀስ ወይም እንደ አዲስ መጀመር ከፈለገ እናንተ ጋር ተገናኝቶ ክሱን አዲስ አበባ ላይ መመስረት ይችላል ማለት እንችላለን። እስኪ ወደ መኪና ጉዳይ እንምጣና እንመለስና ቅድም እንዳልነው እንግዲህ ይሄ መኪና ኢንሹራንስ የለውም፣ ቦሎ የለውም። በፌዴራል ትራንስፖርት ባለስልጣን እንደዚህ አይነት መኪናዎች ሲገኙ ህጉ ምንድን ነው የሚለው? እንደዚህ አይነት መኪናዎችን በተመለከተ የሚጠብቅባቸው ቅጣት ምን ያህል ነው? እንግዲህ የቦሎን እንትን በተመለከተ ከክልል ክልል ይለያያል። ፌዴራል ትራንስፖርት ባለስልጣን ለክልሎች እንትኑን ሰጥቷል፣ ቦሎ የማድረግ ስራንና ለግል አውትሶርስ ተደርጓል። ስለዚህ ክልሎች እንደየራሳቸው ተጨባጭ ሁኔታ እንትን አውጥተዋል። የቦሎ ቅጣት ለምሳሌ ብንወስድ አዲስ አበባ 700 ብር ነው ቦሎ ያለጠፈ። ማለት የአመታዊ ቴክኒክ ምርመራ ሲያደርግ የሚያሽከረክር አሽከርካሪ ቢያዝ 700 ብር ይቀጣል። ኦሮሚያ ብንሄድ 2500። እንደዚሁ እንደየክልሉ ይለያያል ማለት ነው። እና የአዲስ አበባው በፐርሰንት ከአንድ ወር በኋላ እየጨመረ ነው የሚሄደው። የኦሮሚያው ግን 2500 ነው። በየአመቱ ያንኑ ነው የሚከፍለው። ከሁለት ዓመት ባይከፍል 5000፣ ሶስት ዓመት ከሆነ 7500 እያለ ነው የሚሄደው። እና ቦሎ ባለማድረጉ ይሄን ነው የሚቀጣው። ከዚህ ሌላ የተቀመጠለት የገንዘብ ቅጣት ብቻ ነው የሚቀጣው። የገንዘብ ቅጣት ነው። ሌላው ቦሎ ሳያደርግ ማሽከርከር አይቻልም። ማለት ቴክኒክ ምርመራ ያላደረገ ተሽከርካሪ መንገድ ላይ ሊሽከረከር አይገባም ነው የሚለው። ሲሽከረከር ቢያዝ ምንድን ነው የሚያደርገው? ያው ይህ መኪና ይያዝና
ባለሀብቱ ይያዛል ያ አሽከርካሪም ይጠየቃል በህግ ምንድነው አሁን ትልቁ ችግር የታያለው ጉዳት ድርሶባቸው መንገድ ላይ የሚቀሩት ምንድነው ቅንጅታዊ አሳሩ በጣም ደካማ እንደሆነ ታያኛል አሁን ቅድም ለተቀስኩት ፖሊስ ላይ ህክምና ተቋማትና ጤና ቢሮዎች ትራንስፖርት ጋር እኛ ጋር ያለው ኢንሹራንስ ኩባንያዎች ያለው ቅንጅታዊ አሰራራችን ጠንካራ ከሆነ ሰው የት መሄድ እንዳለበት ሁሉ ያውቃል ማለት ነው ስለዚህ እዚህ ላይ ብዙ መስራት ይጠበቅብናል ስፔሻሊ የመንግስት አካል የሆኑት ግን ይሄ ይጠበቅባቸዋል ግዴታም ስላለባቸው አንድ የሚያስፈጽሙትን ጉዳይ ስላለው አሁን የአዲስም ታሪክ ስናየው የት መሄድ እንዳለበት አላወቀው እዚህ ቦታ ክፍተት ስለፈጠረበት ነው ፖሊሱ ወዲያውኑ ቢናገር ኖሮ የት መሄድ እንዳለበት ራሱ ያውቅ ነበር ሁለተኛው ደግሞ ህክምና ተቋም ሲገባ ህክምና ተቋማቱን ይሄን ያውን አዌር በደንብ ቢያደርጉ አዌር ናቸው ብዬ አስባለሁ ወዴት መሄድ እንዳለበት ሁሉ ይጠቁሙት ነበር ማለት ነው ስለዚህ ምንድነው አጠቃላይ መስራት ያለብን እዚያ አካባቢ እነዚህ ዋና ባለድርሻ አካላቶች ላይ አብሮ መስራትና ጠንክሮ ቅንጅታቸውን አጠናክሮ መከሄዱ ተጎጂው የት መሄድ እንዳለበት ሁሉ ያውቃል የሚል ሐሳብ ነው መልካም እንዳልክ እዚህ ላይ የምትጨምረው ነገር አለ የወንጀሉን ጉዳይ በተመለከተ ያው ቅድም እንዳልኩት በወንጀልም በፍታብሔርም መጠየቅ ይችላል ፍታብሔሩን አማራጭ እኛ ጋር መጥቶ እዚህ አዲስ አበባ ላይ እንዲታይለት ነፃ ጠበቃ እንዲቆምለት ማድረግ ይችላል የወንጀሉን በተመለከተ ግን ከቪዲዮም ላይ ፊልሙም ላይ እንዳየነው አዲስ ፖሊሱ ጋር ደውዬ እዚህ ካልመጣ መክሰስ አትችልም ብሎኛል ያለው ይሄ ትልቅ የስነ ምግባር ግድፈት ነው ፖሊሱ ጋር የታየው ስለዚህ ይሄንን ጉዳይ በተመለከተ የአማራ ፖሊስ ወይንም ደግሞ የአማራ ጠቅላይ አቃቢ ህግ በቀድሞ ፍትህ ቢሮ ማለት ነው የአማራ ፍትህ ቢሮ አመልክቶ ጉዳዩ የወንጀል ጉዳዩ እንዲንቀሳቀስለት ጉዳዩ እንዲቀጥል ማድረግ መቻል አለበት በመነሻነት በመጀመሪያ ደረጃ ፖሊስ ግዴታ ነበረበት ይሄንን የወንጀል ምርመራውን መርምሮ ለአቃቢ ህግ አስረክቦ አቃቢ ህግም የመከታተል ግዴታ አለበት የተጀመሩ ምርመራዎችን ተከታትሎ ወደ ህግ ማቅረብ ግዴታ አለበት ኢቭን አልፎ እንዲህ አይነት ስራ የሚፈጽሙ ያልተገባ ተግባር የሚፈጽሙ ፖሊሶችም በህግ መጠየቅ ስላለባቸው በስነ ምግባር ግድፈትም ይሄንን ሪፖርት ማድረግ ይችላል ማለት ነው እቅጣት ሁሉ ነገሮችን ያስተካክላል ማለት አይደለም ግን ለሌሎች መማሪያ መሆን አለበት እንግዲህ ተማረ ሰው ነው ምንም ነገር አያውቅም ልንለው አንችልም መኪናን እንዴት እና የት መለማመድ እንዳለበት መገንዘብ ነበረበት በእንደዚህ አይነት ግዴለሽነት የእንደዚህ አይነት ሰዎችን ህይወት ማጨለምና ማበላሸት አልነበረበትም ያንን አድርጓል ያንን ካደረገም በኋላ ግን የአዲስን አላዋቂነት ወይም በወቅቱ ያጋጠመውን ችግር መነሻ በማድረግ ይሄንን ነገር መጠቀሚያ በማድረግ ምንም ነገር እስካሁን እርዳታ ሊያደርግለትን ፍቃደኛ አልነበረም እንደዚህ አይነት ግለሰቦችን ደግሞ የህግ አካላት ተከታትለው ውሳኔ ካልሰጡ ለሌሎች መማሪያ እንዲሆን ቁጣት እንዲቀጡ ካላደረጉ ችግሩን መቅረፍም ራሱ አስቸጋሪ ነው የሚሆነውና ዛሬ እንግዲህ በዚህ ጉዳይ ላይ እንድንነጋገር እንድንወያይም እንደ መነሻ ሐሳብም እንዲሆነን ያሰብ ነው ለዛ ብለን ነው ለሌሎች መማሪያ እንዲሆን ነው አዲስ እንግዲህ ከዚህ በኋላ ምን ማድረግ እንዳለበት ያው እናንተም ያነሳችሁት ሐሳብ የሚመሰገን ነው ሌሎች ተጎጆችም አሉ አዲስ ብቻ አይደለም በእንደዚህ አይነት ህይወት ውስጥ ያሉ ተገቢው ነው ኢንሹራንስ ክፍያ ያላገኙ ፍትህን ያላገኙ እናንተን እንግዲህ እንዲያገኙ ወደፊት እንደዚህ አይነት መንገዶችን እንዲጠቀሙ እናደርጋለን ስቱዲዮስ ለተገኛችሁ እጅግ በጣም እናመሰግናለን የዛሬው ውይይታችንን እዚህ ጋር እናብቃ ከህይወት ሰሌዳ ዛሬ የወጣቱን የአዲስ ዘመንን ታሪክ መነሻ በማድረግ ስቱዲዮስ ያደርገው የነበረው ውይይት እዚህ ጋር ያበቃል ሳምንት ሌላ ርዕሰ ጉዳይ ይዘን ተመልሰን እንመጣለን ተመልካቾች እንግዲህ አዲስን ለመርዳት ለማገዝ የምትፈልጉ ከሆነ ከዚህ በታች በተቀመጠው ስልክ ቁጥር ልታገኙት ትችላላችሁ ሳምንት ሌላ ርዕሰ ጉዳይ ይዘን እስከምንመጣ ድረስ ታገኙ መኮንን ከህይወት ሰሌዳን እየመራው ከእናንተ ጋር ቆይታ አድርጌያለሁ ሰላም ቆዩኝ